ሰላም ሰላም፣ ውድ የቻናላችን ተከታታዮች ሰላም ብለናል። እንደምናችሁ አለን አለን። ሁላችሁም የቻናላችን ተከታታዮች እናመሰግናለን፣ ዛሬ ወደ ቻናላችን ስለመጣችሁ። ለቻናላችን አዲስ ናችሁ፣ ቻናላችንን ሰብስክራይብ እንድታደረጉ፣ ላይክ እና ሼር እንድታደረጉ፣ የመረጃ ለሁሉም እንዲደርስ እንድታደረጉ እየጠየቅን ዛሬ ወደ ቀረበው መረጃ እስቲ እንቀጥል። ይህንን መረጃ ይዘላችሁ የመጣ ነው የአዲስ አበባ ቤቶች ልማት ኮርፖሬሽን ያወጣውን መረጃ ነው። ይሄ የሚመለከተው በተለይ ለኮንዶሚኒየም ቤቶች ነው። በተለይ አዳዲስ እጣ ለወጡት 40/60 እና የ20/80 ኮንዶሚኒየም ሳይቶች ነው። ምን ይላል? ለኮንዶሚኒየም የአሳንሰር ወይም የሊፍት ስራ በአራት ወራት ውስጥ እንደሚጠናቀቅ ነው የተገለጸው። እስቲ ዝርዝሩን ቀጥለን እንንገራችሁ። ምን ብለዋል? በጋራ መኖሪያ ቤቶች ላይ ያሉትን ሊፍቶች በሚቀጥሉት 4 ወራት ውስጥ ለአገልግሎት ብቁ በማድረግ ወደ ስራ ለማስገባት የሚያስችል ስራ ዝግጅት ተደርጓል ተብሏል። የአዲስ አበባ ቤቶች ልማት ኮርፖሬሽን የኮንስትራክሽን ዘርፍ ምክትል ዋና ዳይሬክተር ኢንጂነር ስጦታው ነው ይህንን ያሉት። ምን ብለዋል? የአሳንሰር ወይም ሊፍት ስራ ከኮንዶሚኒየም ቤቶች ግንባታ ጋር የተያያዘ በመሆኑ ከግንባታው እኩል ተጠናቆ ለአገልግሎት ብቁ ካልሆነ በነዋሪዎች ላይ ችግር ማስከተሉ እንደማይቀር ያመለከቱት የከተማ አስተዳደሩ በተሰጠው ትኩረት ለአሳንሰር ወይም ሊፍት የሚያስፈልገውን ዝርዝር ግብዓቶች እና የወቅቱን የገበያ ዋጋ ያገናዘበ ጥናት አካሂዶ ለአስተዳደሩ ቀርቦ እንደጸደቀና ወደ ስራ እንደተገባም ገልጸዋል። ከሊፍቶች በተጨማሪ የውሃ መስመር ላልገባላቸው እና ሌሎች ችም ሟላት ያለባቸውን የመሰረተ ልማት ግንባታዎች ጉዳይን ከሚመራው ተቋም ጋር በመቀናጀት በያዝነው 2017 በጀት ዓመት ትኩረት ሰጥቶ እንደሚሰራ አስመልክተው አዲስ አበባ ዩኒቨርሲቲ ባቀረበው ዝርዝር 184 የውሃ ፓምፖችን አስቸኳይ ገዢ ለመፈጸም ዝግጅት ተደርጎ ወደ ስራ እንደተገባም አመልክተዋል። የኮዬ ፈጬ ሳይትን በተመለከተ በሸገር ከተማ ስር የተካለለ ቢሆንም የአካባቢው የልማት ስራው በጋራ የሚከናወን አስታውቀው የሊፍትና ሌሎች መሰረተ ልማት ግንባታዎች ስራዎችን እና ሌሎችን ግንባታዎች 24 ሰዓት እና 7 ቀናት በሳምንት ሁል ጊዜ በመስራት ጭምር መጠናቀቅ መታቀዱን አሳውቀዋል ይላል። ይሄ መረጃ እንግዲህ ለሁላችንም በጣም የሚያስደስት እንደሆነ ይታወቃል። ምክንያቱም በተለያየ ዙር በወጡ የኮንዶሚኒየም ቤቶች 40/60 20/80 ላይ በጣም በዋነኝነት የሊፍት የአሳንሰር ጉዳይ አንገብጋቢ እንደሆነ ይታወቃል። እንዲሁም ደግሞ የውሃ አቅርቦትም በጣም አስተማማኝ ያልሆነና እጥረት እንዳለ ይታወቃል። ይህንም በአጭር ጊዜ እንፈታለን ብሏል የከተማ አስተዳደሩ። ስለዚህም ይሄ ጥሩ ዜና እንደሆነ ሁላችሁም ተገንዝባችሁ እንድትጠባበቁ የቤቶች አስተዳደር አሳውቀዋል። እኛም ለዛሬው ይህንን መረጃ ይዘንላችሁ ቀርበናል። ለሚቀጥለው መረጃ እስከምንገናኝ ሰላም ሁኑ እንላለን። ሰላም።